በዚህ ዘመን ስልኮችን ስንገዛ እንግዲህ ተቀዳሚ ምርጫችን የሳምሰንግ አንድሮይድ ስልኮች ናቸው በብዛት ማለት ነው። እንግዲህ ከዚህ ከሳምሰንግ አንድሮይድ ዲቫይሶች እጅግ በጣም ተወዳጅነት ያላቸው የS series እና የA seriesን ልዩነታቸው እናውቅ ይሁን እናም ማያውቁ ከሆነ ይህ ቪዲዮ ለርሶ ነው። ይህን ቪዲዮ እስከመጨረሻው ከተመለከታችሁት በS series እና በA series መካከል ያለውን መሰረታዊ ልዩነት አብረን የምንቃኝበት ይሆናል። አብራችሁኝ ሁኑ። ሰላም ሰላም ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንደምን ዋላችሁ? ሁሉማን ሁሉ ፒስ እግዚአብሔር ይመስገን አለውላችሁ። እንግዲህ ተጠፋፍተናል ከረጅም ጊዜ በኋላ ነው በዚህ ቪዲዮ የተመለስኩት ማለት ነው። እንግዲህ በዚህ ቪዲዮ መግቢያዬ ላይ ለማሳወቅ እንደሞከርኩት እንግዲህ በሳምሰንግ እጅግ በጣም ተወዳጅነት ያላቸው የS ፍሌቨርን እና የA ፍሌቨርን ልዩነታቸው ምን እንደሆነና የS series-ን በዋጋ ደረጃ እንግዲህ ውድ እንዲሆኑ ያደረጋቸው ምክንያት ምን እንደሆነ አጠቃለን በዚህ ቪዲዮ እናያለን ማለት ነው። ከመጨረሻው አብራችሁ ነው። እንግዲህ ውድ ተመልካቾቼ በጠቅላላው ስማርትፎኖች ወይም የዘመናዊ ስልክ ተች ስክሪን የምንላቸው ስማርት ስልኮች ማለት ነው በጥቅሉ እንግዲህ በሶስት ጀነር ወይም በሶስት classification ይከፈላሉ። እንግዲህ ከነኚህ መሃል አንደኛው የመጀመሪያው ፍላግሺፕ የምንለው በጣም ውድ የሆነው ለሃይ ኢንድ ዩዘሮች የሚቀርበው እጅግ በጣም ኤክስፔንሲቭ የሆነው ዲቫይስ ማለት ነው ፍላግሺፕ ይባላል። ሚዲየም ሬንጅ ደግሞ ሚድ ሬንጅ የሚባልም ደግሞ በሁለተኛነት ይተቀመጣል። ይሄ ደግሞ ለማከለኛ የኑሮ ደረጃ ላላቸው ማጆሪቲ ሰዎች በተመጣጣኝ ዋጋ ጀምሮ እስከ ውድ እስከሚባል ደረጃ ባለ የዋጋ ልዩነት እንግዲህ እንዲሸጥ የተፈለገ ሚድ ሬንጅ የሚባሉ በፐርፎርማንስም ደረጃ ጥሩ የሚባል ፐርፎርማንስ ፐርፎርም ማድረግ የሚችሉ ቆንጆ ስልኮች ናቸው ማለት ነው ሚድ ሬንጅ የሚባሉት። ከዛ ውጪ እንግዲህ በሶስተኛነት ደግሞ ኢንትሪ ሌቭል የሚባል አለ። ወደ ኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ይሄ ኢንትሪ ሌቭል ስማርትፎን የሚባለው እንግዲህ ከሄ ከፊውቸር ፎን ኖርማሊ ከጠቅጠቅ ከሚለው ስልክ ማለት ነው ከዳንጎቴ ትንሽ ከፍ የሚል ደግሞ ከስማርትፎኖች አይፎን ጋር ደግሞ ምንም የማይወዳደር ተች ስክሪን የሆነ ስልክ ካሜራ የሚያነሳ ሚሞሪ ያለው ተች ስክሪን ስልክ ማለት ነው። በቃ በጣም ሎ የነበሩት የድሮ ስማርትፎኖች ማለት ነው እነሱ ደግሞ እንግዲህ ኢንትሪ ሌቭል ይባላሉ ማለት ነው። እንግዲህ ብዙዎች እንደሚሉት የሳምሰንግ ኤስ የሚለው ኤስ ሲሪስ እንግዲህ ኤስ የሚለው የሚወክለው የሱፐር ስማርት የሚለውን ቃል እንደሆነ ብዙዎች ይናገራሉ ማለት ነው። በተቃራኒው ደግሞ ኤ የሚለው አልፋ ወይንም ደግሞ ቀዳሚ የሚለውን ቃል ለማመላከት ኤ ሲሪስ ኤን ይወስዳል ማለት ነው። እንግዲህ ይሄ ኤስ ሲሪስ የሚባሉት እንግዲህ ከመጀመሪያው የፍላግሺፕ ወይም ውድ የሃይ ኢንድ ዩዘሮች ያሏቸው ኤክስፔንሲቭ ዲቫይስ ከሚባሉት መካከል እንግዲህ ኤስ ሲሪስ ስልኮች የሳምሰንግ ኤስ ሲሪስ ስልኮች ከዛ ደረጃ ይመደባሉ ማለት ነው። እንግዲህ ይህንንም እንዲመደቡ ያደረጋቸው ወይ ኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ፐርፎርማንሳቸው እና በውጪ ከቨራቸው ላይ በተካተቱባቸው ማቴሪያሎች ጭምር ነው ማለት ነው። እንግዲህ ከውጪ ከከቨራቸው ስንጀምር ማለት ነው ኤስ ሲሪስ ስልኮች የውጪ ከቨራቸው እንግዲህ በብዛት ከግላስ እና ከሜታል ከቨሮች የተሰራ ነው ማለት ነው። ሜታል እና ግላስ ያለው ከመሆኑም አንፃር እንግዲህ ስልኩ ወተርፕሩፍ እንዲሆን ያስችለዋል ማለት ነው። በዚህ በተቃራኒው ደግሞ የኤ ሲሪስ የምንላቸው ፖሊካርቦኔት የሚባል እንግዲህ የፕላስቲክ ፖሊመር ዲቫይሶች ናቸው በብዛት ከላይ እንደ ከቨር የሚጠቀምባቸው ማለት ነው። ይህም እንግዲህ ከውጪ ላይ በጣም የሚያምር ዲዛይን እንዲኖረው እና በጣም ሻይን የሚያደርግ ዲዛይኑ በጣም አትራክቲቭ እንዲሆን ያስቻለው የኤ ሲሪስ ስልኮች እንግዲህ ከውጭ የሚጠቀመው የፖሊካርቦኔት ማቴሪያሉ ነው ማለት ነው። በጣም ውብ ዲዛይን የሰጠው የኤ ሲሪስ ስልኮችን እንግዲህ። ከዛም ውጭ እንግዲህ ኤስ ሲሪስ ስልኮችን በጣም ውድ ያደረጋቸው የስክሪን በጣም ጥራታቸው እና እንግዲህ ዲስፕሌይ የሚያደርገው የምትመለከቱበት የዲስፕሌው እንትን በጣም ኳሊቲ መሆኑ ነው። እንግዲህ እንደ ዲስፕሌይ ዲቫይስ የሚጠቀሙት የኤስ ሲሪሶች ዳይናሚክ አሞሌድ እና ሱፐር አሞሌድ የሚባሉትን የዲስፕሌይ ቴክኖሎጂዎች ነው ማለት ነው። በተቃራኒው ደግሞ የኤ ሲሪስ
ከአሞሌድ ጀምሮ በፊት ላይ A10 ምናምን አሞሌድን እየተጠቀሙ ከዛ ደግሞ አሁን A40 ከዛ ከA40 ወደ ላይ ደግሞ ሱፐር አሞሌድ የስክሪን ቴክኖሎጂን እየተጠቀሙ ናቸው። በዚህም እንግዲህ ከሌሎች ስማርትፎኖች በተሻለ የA ሲሪስ ስልኮች እንግዲህ ስክሪን ጥራታቸው ደስ የሚል አትራክቲቭ ነው ማለት ነው። ነገር ግን ከS ሲሪስ ሲነጻጸሩ S ሲሪስ በጣም ኳሊቲ አውትፑት የሚያሳይ የፒክስል ሬቱም ራሱ በጣም ኮንደንስድ ይሆንና ጥሩ ምስል ማሳየት የሚችል የዲስፕሌይ ኳሊቲ ያለው ስልክ ነው ማለት ነው። በሶስተኛነት እንግዲህ ለና የምንችለው እንግዲህ በካሜራ ደረጃ ነው። እንግዲህ በዚህም በካሜራ ደረጃ የS ሲሪስ ስልኮች ካሜራቸው የሌንስ ሴንሰሮቻቸው በጣም ባህሪፉ ስለተሰሩ ኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንግዲህ የS ሲሪስ ስልኮች ካሜራ በጣም ኳሊቲ ነው ማለት ነው። እንግዲህ በተቃራኒው ደግሞ የA ሲሪስ ምርቶች እንግዲህ የካሜራ ኳሊቲያቸው እንደ S ሲሪስ ባይሆንም እንግዲህ አሁን ላይ ይወጡ ያሉት ይሄ A90, A70, A50ን ጨምሮ A50S በጣም ጥሩ የሚባል ቆንጆ የሚባል የካሜራ ኳሊቲ ቢኖራቸው ከS ሲሪስ አንጻር ግን የካሜራ ሌንስ ሴንሰራቸው በጣም ኳሊቲ ስላለው የS ሲሪስ ስልኮች ካሜራቸው በጣም ያማረና ውብ ነው ማለት ነው። በዛ የሚነሱ ኢሜጆችም ሆነ ቪዲዮዎች እጅግ በጣም ውብና አኩሬት ሆኖ ነው የሚወጡት ማለት ነው። ሌላው እንግዲህ በፕሮሰሰር ነው። ፕሮሰሰር እንግዲህ በብዛት የS Series ስልኮች የሚጠቀሙት እንግዲህ Exynos የሚባለውን ራሱ Samsung የሚያመርተው ኦክታኮር ወይንም ባለ 8 ኮር ፕሮሰሰር ነው ማለት ነው በብዛት የሚጠቀሙት። ይሄ ማለት ግን ውድ ተመልካቾች ከExynos ውጪ የS Series ስልኮች አይጠቀምም ማለት አይደለም። ይሄን እንድትይዙልኝ ፈልጋለሁ። ፕሮሰሰሩ አብዛኞቹ ግን Exynos ናቸው። በጣም ኳሊቲ ያላቸውና ጥሩ ፕሮሰሲንግ ስፒድ ያላቸው ፕሮዳክቶች ናቸው ማለት ነው። በተቃራኒው ደግሞ A Series ስልኮች ያላቸው ኳልኩም የሚያመርተውን Snapdragon የሚባለውን ፕሮሰሲንግ ቺፕሴት ነው ማለት ነው የሚጠቀሙት። ይህም እንግዲህ ማለት ሙሉ በሙሉ A Series Snapdragon ብቻ ነው ማለት አይደለም። ውድ ኢትዮ ቴክ ዩቲዩብ ቻናል ቤተሰቦች አንዳንድ የA Series ስልኮች Exynos የሚጠቀሙ የSeries ስልኮች አሉ ማለት ነው። የA Series ምክንያቱም እንግዲህ ይሄ የፕሮሰሲንግ እንትሉ በአገርና በሎኬሽን የተወሰነም ስለሆነ የፕሮሰሲንግ ስፒዳቸው ግን Exynos እጅግ በጣም ፈጣን ነው። ቀደም እንደነገርኳችሁ ኦክታኮር ነው የሚጠቀሙ ባለ 8 ኮር ማለት ነው። ነገር ግን Snapdragon የኳልከም የሚባለው ድርጅት የሚያመርተው Snapdragon የተባለው ቺፕሴት የፕሮሰሲንግ ቺፕሴት ማለት ነው። እሱ ደግሞ እንግዲህ ኳድ ኮር ነው ባለ 4 ኮር ነው ማለት ነው። ስለዚህ ፕሮሰሲንግ ስፒዱ የSnapdragon ፕሮሰሲንግ ስፒድ አነስ ስለሚል A Seriesዎች በብዛት የሚጠቀሙት Snapdragon ስለሆነ እንግዲህ በፕሮሰሲንግ ስፒድም A Seriesዎች አነስ ያለ ፕሮሰሲንግ ስፒድ እንዳላቸው እንግዲህ ይነገርላቸዋል ማለት ነው። በተቃራኒው ደግሞ S Seriesዎች Exynosን ከመጠቀማቸው አንፃር ኦክታኮርም ከመሆነ ባለ 8 ኮርም ስለሆነ ፕሮሰሲንግ ስፒዳቸው በጣም በተሻለ ፕሮሰስ የማድረግ ሪስፖንድ የማድረግ አፕሊኬሽኖችን ሪስፖንድ የማድረግ አቅምም እንዳላቸው የተለያዩ ግራፊክሶችንም የመጫን አቅም እንዳላቸው ይነገርላቸዋል ማለት ነው። ከዛም ውጪ እንግዲህ እንደ ስፔሻል ፊውቸር ከተመለከት ነው S Series ላይ የዋየርለስ ቻርጂንግ የሚባል ከገመድ አልባ ውጪ ያለ የቻርጅ አገልግሎት ማለት ነው። ዋየርለስ ቻርጂንግ S Seriesዎች ይሰጣሉ። በተቃራኒው ግን የA Seriesዎች ፋስት ቻርጂንግ ብቻ ነው የሚሰጡት፣ ዋየርለስ ቻርጂንግ የላቸውም ማለት ነው። ነገር ግን S Series ዋየርለስ ቻርጂንግም ፋስት ቻርጂንግም ሰፖርት ያደርጋል ማለት ነው። እንግዲህ ከዚህ ሁሉ ነገር በኋላ ግን ከA Series በጣም አሪፍ ነገር ብለን ምን ልንወፍድ የምንችለው እንግዲህ ፕሮሰሲንግ ስፒዱም ቅድም እንደነገርኳችሁ ከሌሎች ስልኮች የተሻለ ነው። በጣም ቆንጆ ነው። ከS Series አይወዳደር እንጂ በካሜራውም በጣም ቆንጆ የሚባል ነው። ከሌሎች ስልኮች በተሻለ ቆንጆ የሚባል ነው። ነገር ግን በባትሪ ላይፍ ከS Series በጣም የተሻለ A Seriesዎች ፐርፎርም ማድረግ እንደሚችሉ እንግዲህ ጥናቶች ያሳያሉ ማለት ነው። ምክንያቱም ፕሮሰሲንግ ስፒዳቸው የS Seriesዎች በጣም ኃይለኛ ስለሆነ እንግዲህ ባትሪንም ቶሎ ቶሎ ድሬን ያደርጋሉ፣ ቶሎ ቶሎ ይጠቀማሉ ማለት ነው። A Seriesዎች ግን የባትሪ ኮንሰምፕሽናቸው እና የፕሮሰሲንግ ስፒዳቸው ኦልሞስት ተመጣጣኝ ስለሆነ ረዘም ላለ ሰዓት መጠቀም የምንችለው እንግዲህ በA Series ስልኮች ሲሆን ነው ማለት ነው። እንግዲህ እነኚህ ሁሉ ፋክተሮች ተደማምረው እንግዲህ S Series ስልኮችን በዋጋም ወደድ እንዲል ቅድም እንደነገርኳችሁ የብረትና የሚጠቀሙት የግላስ ማቴሪያሎችን ጨምሮ እንግዲህ አንዳንድ አሁን እንግዲህ S Series ሆኖ S21 የሚባለው አሁን በቅርብ የወጣውም ስልክ እንግዲህ ፖሊካርቦኔት ከውጭ ላይ ፖሊካርቦኔት ፕላስቲክ ከቨርም እንዳለው አሳይተናል። እንግዲህ ውድነቱንም በፖሊካርቦኔት አሳምሮበት ቆንጆ እየመጣ ያለ ስልክ እንግዲህ S Series ነው ማለት ነው። እንግዲህ S Seriesዎችም በመካከለኛ ገቢ ጀምሮ እስከ እንግዲህ ኤክስፔንሲቭ እስከሆነ ስልክ ድረስ ያላቸው አሁን በተለይ A70, A80, A90 እንግዲህ ርካሽ የሚባሉ ስልኮች አይደሉም፣ ትንሽ ወደድ የሚሉ ስልኮች ናቸው። ቢሆንም ግን ሚዲየም ሬንጅ ከሚባሉት የሚድል ሬንጅ
የስማርትፎኖች A series ውስጥ የሚመደቡ ናቸው ማለት ነው። እንግዲህ በመሰረታዊነት በA series እና በS series ማከለ ያለው የሳምሰንግ ፕሮዳክቶች ማከለ ያለው ልዩነት እንግዲህ ይሄን ይመስላል ማለት ነው። ስለሆነም እንግዲህ መግዛት የምትፈልጉት በጣም ጥሩ ፕሮሰስ ማድረግ የሚችል የሚያምር ከውጭ ካቨሩ የሚያምር የሆነ expensive የሆነ ስልክ ከሆነ እንግዲህ S series ለእናንተ የሚመች ስልክ ይሆናል ማለት ነው። ነገር ግን ዋጋው ትንሽ አነስ ያለ ከS series አቀነስ ያለ እንዲሁም ግን ፐርፎርማንሱ ጥሩ የሚባል እንዲሁም ደግሞ ውጪው በጣም የሚያምር አትራክቲቭ የሆነ ስልክ ለመግዛት የምትፈልጉ ከሆነ እንግዲህ A seriesዎች ደግሞ በአማራጭነት በተመጣጣኝ ዋጋ የቀረቡ ፕሮዳክቶች ናቸው ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ያዘጋጀሁላችሁ ስለ Samsung S series እና A series መሰረታዊ ልዩነት ይሄን ይመስላል። እንግዲህ ከወደዳችሁት ይሄን ቪዲዮ ላይክ አድርጉ። በኮሜንት ሴክሽኑ ስር ያላችሁን አስተያየት ወይም መጠየቅ የምትፈልጉትን ጥያቄ ካለም እንድታሰፍሩልኝ ጋብዛችኋለሁ። አዲስ ከሆናችሁ Subscribe በማድረግ ከጎን የምትገኙን የደውል ምልክት በመጫን ሁሌም የምንሰራቸው እንደዚህ አይነት አስተማሪ እንዲሁም ደግሞ አዝናኝ ቪዲዮዎች ወደ እናንተ እንዲደርሱ ታረጉ ዘንድ ጠይቃችኋለሁ። ስለነበረን ቆይታ በጣም ነው የማመሰግነው። ይመቻችሁ።